Oh, four. I like it. I don't know. You like it. You like it a lot. Yeah. You know, two years ago. My wife and my girlfriend. My wife. Yeah, sorry to say. I'm so sorry. My wife. The rules may change. I would be surprised if they do. ላይቭ የተከሰቱ አምስት የታዋቂ ሰዎች የኢንተርቪው ቅሌቶች። ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሸጋ? ለዛሬው ላይቭ ቃለ መጠይቅ ላይ ቅሌትን ከተከናነቡ ዝነኞች መንደር ጎራ ብለን አምስት የምንጊዜም አዝናኝ የላይቭ ቅሌቶችን ይዘንላችሁ መጥተናል። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጮች ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ፣ ይሄን ቪዲዮ ደግሞ እስከ መጨረሻው በመመልከት ላይክ ማድረግን እንዳትረሱ። ይህ የአብሻን ፍጣምስት ነው። አምስተኛ የኢቢኤስ ጋዜጠኞች። ታዋቂው የቴሌቪዥን ጣቢያ ኢቢኤስ ዘመናዊ ሽሬ ቅሌቶችን በተደጋጋሚ ሲከናነብ ተመልክተናል። ከነዛ ቅሌቶችን መካከል በቅዳሜ የሻይ ሰዓት ዝግጅት ላይ አርቲስት ንብረት ገላው ጋብዘው ጋዜጠኞች እንደ ዝግጅታቸው ባህል መሰረት ሻይ በማፍላት እንግዳውን የሚጋብዙ ሲሆን፣ በእለቱ ጋዜጠኛዋ ለእለቱ እንግዳ አርቲስት ንብረት ሻይ ትቀዳለች። በማስከተልም ከዚህ ቀደም የጋበዘቻቸው ሰዎች ሁሉ እንዳስለመዷት ሻይው እንዴት ነው ብላ ትጠይቃለች። ሀቀኛው አርቲስት ንብረት ገላ ሻይሽ አይጣፍጥም ብሎ ሞራሏን ሲሰብረው በቀጥታ ስርጭት ተመልክተናል። አልወደድኩም ሻይ። አልወደድኩትም። All the money, what would you do with it? Bunch of hookers and cocaine. Oh, okay, that's not good. We were hoping for a different answer. That's probably not the answer that we're looking for. አራተኛ ሚሼል ኦባማ በሲቪኤስ። የታዋቂው ቶክ ሾው አዘጋጇ ኤለን ሚሼል ኦባማን ባለቤታቸው የቀድሞ የዩኤስ ፕሬዝዳንት ባራክ ኦባማን የሁለተኛ ጊዜ የስልጣን ዘመናቸውን ካጠናቀቁ በኋላ ቀዳማዊት እመቤቲቱ በመደበኛ ሕይወቷ እንዴት እየመራች እንደሆነ የሚገልጽ ሾውን ለማዘጋጀት ቀዳማዊት እመቤቲቱን ተከትላ ወደ ገበያ ወጥታለች። ኤለን ያልተከፈሉ ምርቶችን ከፍታ ባጅ ስታደርግ ሚሼል ፈገግ ስትል ይታያል። ወዲያውም የሚሼልን ጀርባ መነካካት ጀምራለች። በቀረጻው መሃል ኤለን የባለ ሱቁን ግንባር መነካካት ጀመረች። ለመፈረም ሞከረና ሚጋፎን በቀጥታ ወደ ጋሪው ጠቆመ። ሚሼል ሰውየውን ይቅርታ ጠይቃ ያስፈራል አይደል አለችው። እሷም ከቁጥጥር ውጪ ነች ስትል ተናገረች። በጠቅላላው ታዲያ በዛ ሾው ላይ ሆን ብላ ሚሼልን የሚያበሳጩ ድርጊቶችን ስታደርግ ተስተውሏል። ማልኳት ይሆን? ሶስተኛ ማዶና። ሶስተኛ የማዶና ኢንተርቪው ከዴቪድ ሊተርማን ጋር። ምናልባት እስካሁን ከታዩ በጣም አወዛጋቢ የቴሌቪዥን ኢንተርቪዎች መካከል አንዱ የሆነው እንደ አውሮፓውያን አቆጣጠር በ1994 ማዶና ከዴቪድ ሊተርማን ጋር በምሽት ሾው ላይ ያደረገችው ነበር። በማዶና ግልጽ ቋንቋና ባህሪ ተመልካቾች ደነገጡ። ምክንያቱም ማዶና በዛ ሾው ላይ 14 ጊዜ የብልግና ቃላትን ተጠቅማለች። ይህም ከመቼውም ጊዜ በበለጠ የተተቸ ሾው አድርጎታል። ግን ያ ብቻ አልነበረም ትኩረትን የሳበው። ቃለ መጠይቁ የጀመረው ዴቪድ ማዶና እንዲህ ሲል በማስተዋወቅ ነበር። በዓለም ላይ ካሉ ታላላቅ ኮከቦች አንዷ ነች። ባለፉት 10 አመታት ውስጥ ከ80 ሚሊዮን በላይ አልበሞችን በመሸጥ ስፍር ቁጥር በሌላቸው ፊልሞች ላይ በመተወንና እንዲሁም በኢንዱስትሪው ላይ ታዋቂ ከተባለ ሰው ጋር በመተኛት ትታወቃለች ሲል ነበር ማዶናን ወደ መድረክ የጋበዛት። በዚህም ዴቪድ በጣም ግላዊ ሆኖ የጀመረበት ብቸኛ ሾው ሆኖ ተመዘገበለት።
በማስቀጠልም ማዶና የውስጥ ሱሪዋን ከኋላዋ በመያዝ ወደ መድረክ ገባች። ከዚያም ለዴቪድ ሊተርማን በጆሮ የሆነ ነገር ብላው የውስጥ ሱሪዋን ሰጠችው። እሱም ተቀብሎ ጠረጴዛው ላይ አስቀመጠው። እዚህ የመጣሁት ከዚህ ለማምለጥ ስለማልችል ብቻ ነው። ራስን አጣሙኝ አለችው ማዶና ከተቀመጠች በኋላ። ዴቪድ ኢንተርቪውን የጀመረው ማዶና በተሰብሳቢው ውስጥ ያለን አንድ ሰው መርጣ እንድትስም በመጠየቅ ነበር። ይህንን ደጋግሞ ሲጠይቃት እሷ መለሰች። ለምን በጾታዊ ህይወት ዙሪያ በጣም ትጨናነቃለህ ብትለውም እሱ ግን ሊተው አልወደደም። በድንገት የታመምክ ነህ ብላ ሰደበችው። አንድ ደቂቃ ቆይ አታሸተውም እንዴ አለችው የውስጥ ሱሪዋን በማመልከት። እሱ ግን ከጠረጴዛው ስር ጣለውና ማዶና ለታዳሚው ይቅርታን አቀረበች። የውስጥ ሱሪ ሰጠውት እሱ ግን አያሸተውም በማለት ቃለ መጠይቁ ከብዙ መረን ያለፉና በማይረቡ ንግግሮች ቀጠለ። ማዶና ከመድረክ ለመውጣት ፍቃደኛ ባለመሆኗም ተጠናቀቀ። Don't want to hear the word. Oh, stop it! Will you stop? Ladies and gentlemen, turn down your volume. Turn the volume down immediately. ሁለተኛ ቴይለር ስዊፍት በኤለን ሾው ላይ። ዘ ኤለን ዲጀነረስ ሾው በብዙ ሰዎች ዘንድ ተወዳጅ ሾው ነው። እንደ አውሮፓውያን አቆጣጠር በ2013 በአንድ ቃለ መጠይቅ ላይ ኤለን ከቴይለር ስዊፍት ጋር ያረገችው ሾው እየሰራች ከጥያቄዋ መሃል ከጓደኛሽ ዛክ አፍሮን ጋር ባለፈው ጊዜ እዚህ ነበርሽ እሱ እንዴት ነው ስትል ቃለ መጠይቋን ጀመረች። ቴይለርም ስትመልስ ኧረ በፍጹም ዴት አርገና አናቀም አለቻት። ነገር ግን ኤለን ንግግሯ ወዲያው አቋርጥቻትና ዴት ማድረጋቸዋል እና እንዴት ነው እሱ ስትል ተናገረች። ቀጥሎም እንዴት ተባባሉ ቴይለር አላቀም ከእርሱ ጋር ለተወሰነ ጊዜ አልተገናኘውም ምክንያቱም ዴት አላረግንም። ኤለን መለሰች አዎ ዴት አርጋቸዋል ለምንድን ነው የምትከጂው? ቴይለር ንዴቷን በመቆጣጠር ስላላደረግነዋ አለቻት። ኤለንም አስከትላ እሺ እንግዲህ ስለ አዲሱ ሲዲ ብቻ እናውራ በአዲሱ ሲዲ ላይ ስለዛ የትኛው ዘፈን ነው የዘፈንሽው አለቻት። ቴይለር ግራ ብትጋባም አረ በሲዲ ላይ ስለዛ የተደረገ ምንም ነገር የለም ምክንያቱም እኛ ቤት አላረግንም ብላ መለሰች። ኤለን ግን የዋዛ አልነበረችም። ቴይለር እብድ እንደሆነች ለታዳሚው በሚገልጹ እንቅስቃሴዎች እሺ እስቲ ስለ አንቺ ቁጥር አንድ የአልበሙሽ ሙዚቃ እናውራ We are never ever getting back together የሚለው ሙዚቃ ስለ ማን ነው? መናገር የለብሽም ስዕሎችሽን ላሳይሽ እና ያንን ሰው ስታዩ ደውሉን ንኪ አለቻት። ቴይለርም በመስማማት ይህን ማድረግ እንደምችል አላውቅም አለች። ማድረግ ትችያለሽ አለቻት። ይህ እንደኔ ክብር መንካት ነው አለቻት። ኤለንም ወዲያው ክብር መንካት ማለት ምን ማለት ነው? ሲጀመር አንቺ ክብር የለሽም በማለት መለሰችላት። የቀረውን ከቪዲዮ ተመልከቱ። Which song is about Zach on the new CD? There's nothing really about Zach on the CD because we didn't date. All right. So, yeah. አንደኛ ቤተልሔም ታፈሰ ለበርካታ ጊዜያት በላይቭ ኢንተርቪው ላይ ከተከሰቱ ትልልቅ ውርደቶች መካከል ከአብዛኛዎቹ እንዲሁም ምርጦቹን ልታስመለክተን የቻለችው ዝነኛ ጋዜጠኛ ቤተልሔም ታፈሰ ነች። የቀድሞ የኤልቲቪ ሾው አቅራቢዋ እና የአንድ መጽሐፍ ደራሲዋ ጋዜጠኛ ቤተልሔም በተለይም በኤልቲቪ ሾው ላይ ተጋባዥ አድርጋ ካመጣቻቸው እንግዶች ጋር እሳት የላሰ ሙግት ማድረግ መቻሏ የሾው አንድ መለያ እስከ መምሰል ደርሶ ነበር። የዛሬን አርገውና ታዲያ በአንድ ወቅት በሾዋ ላይ አንድ የፖለቲካ ሰው ጋብዛ ኢንተርቪው ካደረገች በኋላ በመጨረሻም በጨዋ ደንብ እንግዳውን ማመስገን ጀመረች። ያው ጉንፋን እንደያዘው ታውቃለሁ፣ ይህንን ሁሉ ተቋቁሞ በመገኘቱ አመሰግናለሁ ብላ ሳትጨርስ እንግዳው ካፏ ተቀብሎ በምጸት አይደል የኔ ሐሳቢ አላት። ቤቲም ሰምታ እንዳልሰማ ሆና ንግግሯን ቀጠለች። ያው ወደፊትም ፖለቲካዊ አስተያየት እንዲሰጡን፣ ማብራሪያዎችን እንዲያካፍሉን፣ እንደ ሽማግሌ እንዲመክሩን በድጋሚ ማስቸገር አይቀርም፣ ስልኮትን ያንሱልኝ አደራ ከማለቷ እንግዳው እጁን በዛቻ ወዝወዝ እያደረገ ሁለተኛ እንዳትደውይልኝ ማለቱ ያው አይን አላይ የማይልም አይደል አይተናል። እንዲሁም በብዙ ሰው አፍ ውስጥ ያስገባት የላይቭ ኢንተርቪው ቅሌቷ
በአንድ የአመት በዓል ዝግጅት ላይ ከዚህ ቀደም ካቀረበቻቸው ልዩ እንግዶቿ ጋር ባዘጋጀችው ልዩ ዝግጅት ላይ ነበር። በዝግጅቱ ስለ ውበቷ አንስታ በጣም ረጅም መሆኗን፣ ቀጭን ውብና ቆንጆ መሆኗን፣ የደረቷ አጥንት ማማሩን እንዲሁም ስለ ለስላሳ ቆዳዋና ስለ አይኗ በጣም ማማር ስትደሰኩር በጠቅላላው ለራሷ ሰፊ ማብራሪያን አድርጋ ከጨረሰች በኋላ የዓለም የቁንጅና ውድድርን ኢንዱስትሪ ባንኳኳ ከሰባ በመቶ በላይ መስፈርቱን እንደምታሟላ ስትገልጽ ሁሉም በሳቅ ድክም ሲል ተመልክተናል። በነገራችሁ ላይ እንደ ቀልድ አትዩት። ዓለም ላይ ካሉ ሁሉም ሴቶች መካከል እኔ ቆንጆ ነኝ ብለው የሚናገሩት 2% ብቻ እንደሆኑ ያነበብኩት ጥናት ያመለክታል። ታዲያ ቤቲ እኮ ከነዛ 2 ሴቶች መካከል አንዷ ነች። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህን ይመስል ነበር። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ 5 ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ 5 ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መስጫው በኩል ያድርሱ። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። ሰላም።